ዋሽንግተን ዲሲ ስቱዲዮ የሰዓቱን ዜና አሰማለሁ ብሩክ ይባስ ነኝ በኤችአር 128 የተገኘው ድል ለሚቀጥለው ስራ ብርታት የሚሰጥ በመሆኑ በውጭ የሚገኙ ኢትዮጵያ ለወሳኙ ትግል እንዲዘጋጁ ጥሪ ቀረበ ትላንት ኤችአር 128 የተሰኘው ረቂቅ ሰነድ የአሜሪካን ኮንግረስ በሙሉ ድምፅ ካሳለፈው በኋላ ለይሳት ቃለ መጠይቅ የሰጡት የኢትዮ አሜሪካውያን ሲቪክ ካውንስል አመራር አባላት እንደገለጹት በኤችአር 128 የተገኘው ድል የመጨረሻው አይደለም ቀሪ ተግባር የሚጠብቀን በመሆኑ በሞራልና በአሸናፊነት መንፈስ ወደፊት መራመድ አለብን ብለዋል በኤችአር 128 መጽደቅ ኢትዮጵያን ከመላው ዓለም ደስታቸውን በመግለጽ ላይ ናቸው በሌላም በኩል በስልጣን ላይ ያለው መንግስት ወቅቱን ያልጠበቀና ያልተገባ ነው ሲል ውሳኔውን ተቋሟል ዝርዝራለን መሰምኩንን ይዞታል በእሬቻ በዓል ላይ በመቶች የሚቆጠሩ ዜጎች መገደላቸውን ተከትሎ እንቅስቃሴው የተጀመረው የኤችአር 128 የህግ ረቂቅ ትላንት ዋናውን መሰናክል አልፏል የትላንቱ የአሜሪካን ኮንግረስ የሚሰጠው ድምፅ ለኢትዮጵያውያን በጉጉት የሚጠበቅ ነበረ ረቂቅ ጎ አሁን በስልጣን ላይ ያለውን የዋት አገዛዝ በሰብአዊ መብት ረገድ ተጠያቂ የሚያደርግ በመሆኑ ለነፃነትና ዴሞክራሲ ናፋቂዎች የደስታ ለአገዛዙና ደጋፊዎቹ ደግሞ የሀዘን ቀን ሆኖ አልፏል ረቂቅ ያለምንም ተቃውሞ በሙሉ ድምጽ ማለፉ ደግሞ ክስተቱን የተለየ አድርጎታል ከ130 በላይ የምክር ቤት አባላት ሙሉ ድጋፍ ያገኘው በተቀረው የምክር ቤት አባላት ያለ ተቃውሞ ያለፈው ረቂቅ ኢትዮጵያውያን ለነጻነት ለፍትህና ለኩልነት ለሚያደርጉት ሁሉን አቀፍ ትግል የሚያግዝ በመሆኑ ከፍተኛ ትኩረት ተሰጥቶታል ረቂቅ ህጉ የምክር ቤቱን አባላት ዩንታ አግኝቶ እንዳያልፍ የህዋት አገዛዝ በወር እስከ 150000 ዶላር በመመደብ ሎቢስቶችን ቀጥሮ በዲፕሎማሲው ረገድ ላስጨራሽ ተጋድሎ ያደረገ ቢሆንም የሚሳካለት አልቻልም። ይህ መሆኑ ኢትዮጵያውያን ከዳር እስከ ዳር በልዩ የደስታ ስሜት የኮንግረሱን ውጤት እንዲቀበሉ አድርጓቸዋል ይረቂቅ ሕግ በኮንግረሱ በሙሉ ድምፅ እንዲያልፍ ካደረጉት ኢትዮጵያውያን ድርጅቶች አንዱ የሆነው የኢትዮጵያውያን አሜሪካውያን ሲቪክ ካውንስል ለዚህ ስኬት የሚቻላቸውን ላበረከቱት በሙሉ ምስጋናውን በማቅረብ ለቀጣዩ ስራ እንዘጋጅ ሲል ጥሪ አድርጓል የካውንስሉ አመራር አባላት ከይሳት ቴሌቪዥን እና ሬዲዮ ጋር ባደረጉት ቆይታ እንደገለጹት የኤችአር 128 መጽደቅ ትልቅ ድል ቢሆንም የመጨረሻው ነው ማለት አይደለም በሴኔት ደረጃ የረቀቀው ኤስአር 168 የተሰኘ ሌላም ተመሳሳይ ረቂቅ ህግ በመኖሩ በውጭ የሚገኙ ኢትዮጵያውያን ከምን ጊዜውም በላይ ጥረታቸውን እንዲያጠናክሩ የካውንስሉ አመራር አባላት መልእክት አስተላልፈዋል የተገኘው ውጤት ሳያዘናጋን ወደ ዋናው ድል ለመድረስ እንረባረብ ብለዋል የካውንስሉ አመራሮች የሴኔት ረቂቅ ህጉ እስካሁን የ25 ሴናተሮችን ድጋፍ ማግኘቱን መረጃዎች ያመለክታሉ 128 በአሜሪካ ምክር ቤት መጽደቁ የህዝባዊ ወያኔ ሀርነት ትግራይ መንግስት አስቆጣ የውጭ ጉዳይ ሚኒስትር ለፓርቲና ለመንግስት መገናኛ ብዙሃን በላከው መግለጫ ውሳኔው ወቅቱን ያልጠበቀና ተገቢ ያልሆነ ሲልም ተቃውሞታል የሁለቱን ሀገራት ግንኙነት ግምት ውስጥ ያላስገባ አፍራሽ ድርጊት ነው ሲልም ገልጾታል ሰብአዊ መብት እንዲከበር እንዲሁም መልካም አስተዳደር እንዲሰፍን ከፍተኛ ጥረት በምናደርግበት ወቅት እንዲህ ያለ ውሳኔ መተላለፉ ተገቢ አይደለም ብሏል የህዋት አገዛዝ የአሜሪካን ኮንግረስ ያሳለፈው ውሳኔ የኢትዮጵያ መንግስት እስረኞችን በመፍታት የፖለቲካ ማሻሻያ እርምጃዎችን በመውሰድና ሰላማዊ የስልጣን ሽግግር በማካሄድ እየወሰዳቸው ያሉ እርምጃዎችን ከግምት ውስጥ ያላስገባና ሉዋላዊነታችንንም ያላከበረ ነው ሲል አውግዟል በትግራይ ክልል የሚሊሻዎችና በአፋራሩ ተዋደሮች መካከል ግጭት መቀስቀሱ ተሰማ ሁለት የትግራይ ሚሊሻ አባላት በግጭቱ መገደላቸውም ታውቋል በአፋር ክልል ኩናባ ወረዳ ዋሃደስ ቀበሌ ልዩ ስሙ ሱዳ በተባለ ተራራ ላይ ትላንት የተጀመረው ግጭት ዛሬም መቀጠሉ ታውቋል የትግራይ ክልል ከሚሊሻዎች በተጨማሪ ልዩ ኃይልና መከላከያ ሰራዊት መሰለፋቸውን የአፋር ሰብዊ ምርቶች ድርጅት ለይሳት በላከው መረጃ ላይ ተመልክቷል በሌላ በኩል ለኤርትራ አጎራባች በሆነው ቢር ወረዳ የመከላከያ ሰራዊት ሁለት ሰዎችን መግደሉን ያገኘነው መረጃ አመልክቷል ብርታይት ግርማይ ዝርዝሩን ታደርሰናለች ከትግራይ ክልል አዋሳኝ የሆኑ የአፋር ወረዳዎች ግጭት ተለይቷቸው አያውቅም በተለይም የኮልነባ ወረዳ በየጊዜው በሚከሰት የሁለቱ ወገኖች ግጭት የተነሳ ሰላም ያጣ አካባቢ እንደሆነ መረጃዎች ያሳያሉ የህወት አገዛዝ ወደ ስልጣን ከመምጣቱ በፊት ከምስረታው ጀምሮ የትግራይን ካርታ በደደቢት በረሃ ላይ ሲያዘጋጅ ከአማራና አፋር ክልሎች ሰፊ አካባቢዎች ወደ ትግራይ እንዲጠቃለል አድርጓል ከአማራ ወልቃይትንና ራያን ወደ ትግራይ ክልል እንዲካለሉ ሲያደርግ ከአፋር ሰውኔ በሚል የሚጠሩ አራት ቀበሌዎች ከነዋሪው ይሁንታ ውጪ የትግራይ አካል እንዲሆኑ ተደርገዋል ላለፉት 17 አመታት የሰውኔ ቀበሌዎች እስከ ፌዴሬሽን ምክር ቤት በመሄድ ያለፈላጎታቸው ወደ ትግራይ ክልል መጠቃለላቸውን በመጥቀስ አቤቱታ ቢያቀርቡም ምላሽ አላገኙም የህወት ፍላጎት በሰውኔ ቀበሌዎች ሳበቃ ኮልነባ የተሰኘውን የወርቅ ክምችት የሚገኝበትን ወረዳ ወደ ትግራይ ለማካለል ከፍተኛ ጫና በማድረግ ላይ ነው ባለፉት አምስት ዓመታት ኮልነባን በኃይል ለመውሰድ የትግራይ ሚሊሻዎችና ልዩ ኃይል የአፋር አርብቶ አደሮችን በማጥቃት ተደጋጋሚ ሙከራ አድርገዋል በዚህም ከሁለቱም ወገኖች በርካታ ሰዎች ተገለዋል ትላንት የዚሁ የህዋት ተስፋፊነትልም አካል ነው የተባለው ጥቃት በአፋር አርብቶ አደሮች ላይ ተፈጽሟል በኮልነባ ወረዳ ዋህደስ ቀበሌ ልዩ ስሙ ሱዳ በተባለ ተራራ ላይ ግጭት እንደነበረ ለኢሳት በደረሰው መረጃ ላይ ተመልክቷል የትግራይ ሚሊሻዎች ከልዩ ኃይል ጋር ተሰልፈው የአፋርን አርብቶ አደሮች ባጠቁበት የትላንቱ ግጭት ከአፋሮች በኩል ከመቁሰል ያለፈ ጉዳት አለመድረሱ የተገለጸ ሲሆን ከትግራይ ሚሊሻዎች ሁለት መገደላቸው ታውቋል ግጭቱ ዛሬ የሚቀጠለ ሲሆን ጉዳቱ የደረሰባቸው የትግራይ ሚሊሻዎችን ለማገዝ ልዩ ኃይል ተጨማሪ ወታደሮቹን ማሰማራቱ ታውቋል ከትግራይ ወደ ኮልነባ የተዘረጋውን የኤሌክትሪክ ኃይል እንዲቋረጥ በመደረጉ በአካባቢው ኢንተርኔትን ጨምሮ ሁሉም አይነት ግንኙነቶች መቋረጣቸውን ነው የአፋር የሰብዊ መብት ድርጅት ያስታወቀው ይህም በአካባቢው እየተካሄደ ያለውን ግጭት በተመለከተ መረጃ ለማግኘት አስቸጋሪ እንዳደረገውም ድርጅቱ ገልጿል በትግራይ ክልል በኩል ስለ ግጭቱ የተባለ ነገር የለም በሌላም በኩል ለኤርትራ ወሰን ቅርበት በሆነችው ቢር ወረዳ ሁለት ሰዎች በመከላከያ ሰራዊቱ መገደላቸውን ያገኘነው መረጃ ያመለክታል ግድያው ለምን እንደተፈጸመ ዝርዝር መረጃ ለማግኘት ያደረግነው ጥረት ባይሳካም ከአስቸኳይ ጊዜ አዋጁ ጋር በተያያዘ በኮማንድ ፖስቱ አማካኝነት የተፈጸመ መሆኑን ለማወቅ ተችሏል ስድስት የአፋር ክልል ወረዳዎች ከትግራይ የሚዋሰኑ ሲሆን በተፈጥሮዊ ሀብታቸው የተነሳ የህዋት አገዛዝ በየጊዜው የይገባኛል ጥያቄ በማንሳት የኃይል እርምጃ በመውሰድ ላይ ይገኛል በዚህም በመቶዎች የሚቆጠሩ ሰዎች መገደላቸውን ነው የአፋር የሰብዊ መብቶች ድርጅት ለኢሳት ባደረሰው መረጃ ላይ የተመለከተው በአሸባሪነት ተከሰው ከአመት በላይ በወይኒ ቤት የሚገኙት የዋልድባ መነኮሳት ክሳቸው ተቋርጦ እንዲፈቱ መወሰኑን የመንግስት መገናኛ ብዙሀን ገለጹ ሁለቱን የዋልድባ መነኮሳት ጀምሮ 114 ሰዎች ክሳቸው እንዲቋረጥ የተወሰነ ሲሆን ይህም መንግስት እስረኞች ለመልቀቅ ያሳለፈው ውሳኔ አካል እንደሆነም ተመልክቷል ግርማ ደግፋ ተጨማሪ አለው ከዋልድባ አበረንታ ገዳም በመንኩስና ይኖሩ የነበሩትና የዋልድባ ገዳም መታረሱን በመቃወማቸው ሲፈለጉ ቆይተው ከአመት በፊት ወደ ወህን የተጋዙት አባ ገብረ ኢየሱስ ኪዳነ ማርያም ከሌላው መነኩሴ አባ ገብረ ሥላሴ ወልደ ሃይማኖት ጋር በአሸባሪነት ተከሰው በወኒ ቤት ቆይተዋል የህሊናና የፖለቲካ እስረኞች በጥር መጨረሻ እንዲሁም በየካቲት መጀመሪያ በተፈቱበት ወቅት ይለቀቃሉ ተብለው ከተጠበቁት ውስጥ የዋልድባ መነኮሳትም ይገኙበታል ሆኖም ክሳቸው ቀጥሎ በፍርድ ሲመላለሱ ቆይተዋል ሌሎቹ ከተፈቱ ከሁለት ወር በኋላ ክሳቸው መቋረጡ ይፋ ሆኗል በእነት ተሻገር ወልደ ሚካኤል የክስ መዝገብ የአሸባሪነት ክስ ተመስርቶባቸው በወህኒ ቤት የቆዩት ሁለቱ መነኮሳት ክሳቸው መቋረጡን ጠቅላይ አቃቢ ህግ ቢያሳውቅም የሚፈቱበት ቀን ግን በግልጽ አልተነገረም ይህ በእንዲህ እንዳለም በቅርቡ በይቅርታ የተፈቱ ሰዎች ተመልሰው በመታሰር ላይ መሆናቸውን ተመልክቷል ከቅሊንጦንና ቃልቲ ወኒ ቤት ከወር በፊት በይቅርታ የተፈቱ ሁለት የአርባ ምንጭ ከተማ ነዋሪዎች በድጋሚ የታሰሩት ትናንት እንደሆነም ታውቋል ባንተ ወሰን አበበና መርከዲዮስ ሽብሩ የተባሉትና በቅርቡ በይቅርታ የተፈቱት ሁለቱ ወጣቶች ትናንት ረቡ መያዚያ 2 2010 40 ምንጭ ከተማ ውስጥ ተይዘው በከተማዋ ዳርቻ በሚገኝ ወህን ቤት መታሰራቸው ተመልክቷል መንግስት የፖለቲካ እስረኞችን ለመፍታት መወሰኑን ተከትሎ ታዋቂ ፖለቲከኞችና ጋዜጠኞች እንዲሁም የሰብአዊ መብት ተሟጋቾች በከፊል የተፈቱ ቢሆንም ታዋቂውን ፖለቲከኛ አቶ አንዳርጋቸው ጽጌን ጨምሮ በሺዎች የሚቆጠሩ የፖለቲካ እስረኞች አሁንም በሆኒ ቤት ይገኛሉ መቶ አለቃ ማስረሻ ሰጤን ጨምሮ የኢትዮጵያ አየር ኃይል ባልደረቦችና ሌሎች የፖለቲካ እስረኞች ዛሬም እንዳልተፈቱ ታውቋል አንድ የአልጄሪያ ወታደር አውሮፕላን ተከሰከሰ በአደጋው የአውሮፕላኑ ሰራተኞች ጨምሮ 257 ሰዎች አልቀዋል ዛሬ ረቡ ማለዳ ከአልጄሪያ ርዕሰ መዲና አልጀርስ ወጣ ብሎ የተከሰከሰው ይህ ወታደራዊ አውሮፕላን በአብዛኛው ያሳፈሩ ወታደሮችን ሲሆን ወደ ሌላ የአልጀሪያ ግዛት በመጓዝ ላይ ያለ በተነሳ በአጭር ጊዜ ውስጥ መከስከሱም ተመልክቷል ኢየሩሳሌም ተክለ ጻዲቅ የአልጄሪያ መንግስት ቴሌቪዥን የሀገሪቱን መከላከያ ሚኒስቴር ጠቅሶ እንደዘገበው ሁለት መቶ አርባ ሰባት መንገደኞች ና አስር የአውሮፕላኑ ሰራተኞች የያዙ አውሮፕላን ቡፋሪክ ከተባለው የሀገሪቱ ወታደራዊ አውሮፕላን ማረፊያ እንደተነሳ በጥቂት ጊዜያት ውስጥ መቀስቀሱን የተሰማው ጉዞ ወደ ሀገሪቱ ምዕራባዊ ከተማ በቻር እንደነበረም ተመልክቷል ኢሉዥናን አይ አንድ መቶ ሰባ ስድስት የተባለው ሩሲያ አስሪት አውሮፕላን ካሳፈራቸው ሁለት መቶ አርባ ሰባት መንገደኞች ሀያ ስድስቱ የፖሊሳሪው ግንባር አባላት እንደሆነም ተዘግቧል ፖሊሳሪዎ ከሞሮኮ ለመገንጠል የሚንቀሳቀሰው የምዕራብ ሳሃራ ሪፐብሊክ ነጻ ሰራዊት መሆኑም ይታወቃል ይህ አደጋ አልጄሪያ ከ15 ዓመታት ወዲህ የገጠማት ከፍተኛ አደጋ እንደሆነም ታውቋል እንደ አውሮፓያ አቆጣጠር በ203 የሀገሪቱ የመንገደኞች አውሮፕላን ኤር አልጄሪያ ተከስክሶ 12 ሰዎች ከሞቱ ወዲህ አልጄሪያ አሰቃቂ የአውሮፓን አደጋ ሲገጥማት ይህ የመጀመሪያው ነው በአቪሽን አደጋ ከ2014 ወዲም ከፍተኛው እንደሆነም ታውቋል ንብረትነቱ የማሌዥያ አየር መንገድ የሆነ አውሮፕላን እንደ አውሮፓያን አጣጠር በሐምሌ 2014 ዩክሬን ውስጥ በመመታቱ 298 መንገደኞች ና የአውሮፕላኑ ሰራተኞች ማለቃቸው ይታወሳል በመጨረሻም የሱዳኑ ፕሬዚደንት ኦማር ሀሰን አልበሽር በሀገሪቱ የሚገኙ ሁሉም የፖለቲካ እስረኞች እንዲፈቱ ትእዛዝ አስተላለፉ ትእዛዙ የተላለፈው በሀገሪቱ የሚገኙ የተቃዋሚ ፓርቲዎችና ሌሎች ቡድኖች በብሔራዊ ደረጃ በሚካሄደው ውይይት ላይ ለመሳተፍ በቅድሚያ የፖለቲካ እስረኞች እንዲፈቱ በጠይቁት መሰረት መሆኑ ታውቋል ልዩ ዘቃይ ዝርዝር አላት የሱዳኑ ፕሬዚዳንት ኦማር ሀሰን አልበሽር ሁሉንም የፖለቲካ እስረኞች ለመልቀቅ ከውሳኔ ላይ የደረሱት በተቃዋሚዎች ጫና ነው ይላል ሬተርስ በዘገባው እንደ አውሮፓውያን አቆጣጠር በ1998 በመፈንቅለ መንግስት ስልጣን ከያዙ ጊዜ አንስቶ ከተቃዋሚ ፓርቲዎች ጋር ለድርድር መንገዱን ዝግ አድርገው ቆይተዋል በአሁኑ ሰዓት ግን ኦማር ሐሰን አልበሽር በ2020 የሚካሄደውን ምርጫ ተከትሎ በሀገሪቱ የሚገኙ የፖለቲካ እስረኞችን በመፍታት የፖለቲካ ምህዳሩን ለድርድር ክፍት ማድረጋቸውን ነው ለማወቅ የተቻለው ከ2015 ጀምሮ በተደጋጋሚ ውይይቶች ላይ የቆዩት ፕሬዚዳንቱ ከዚህ ውሳኔ ላይ መድረሳቸው ለሀገሪቱ ቀጣይ ታፈንታ ትልቅ